ይህን ታላቅና ታሪካዊ ኃላፊነት በአግባቡ ለመወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህር ለማዳበር ብሎም ወደ ከፍተኛ ችግር እስከ ልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረከት ነው።